በመጽሐፍ ቅዱስ የዜማ ቃዎች አገልግሎት ሶስት አይነት የዜማ ቃዎች እንደነበሩ ተጠቅሷል። ይኸውም አውታር ያለው የዜማ ቃ፣ የሚነፋ የዜማ ቃና እቃዎችን እርስ በእርስ በማማታት ወይም በእጅ በኃይል በመምታት የሚጠቀሙባቸው የዜማ ቃዎች ናቸው። አውታር ያለው የዜማ ቃ ዘማሪው በእጅ ወይም በመከርከሪያ ሲመታው ድምጽ ይሰጣል። በገና፣ ክራርና መሰንቆ ከባለ አውታር የዜማ ቃዎች ክፍል ናቸው። የሚነፋ የዜማ ቃ በዚህ አይነት የዜማ ቃ ውስጥ መለከት፣ እምቢልታና ዋሽንት ተጠቅሰዋል። እቃዎችን እርስ በእርስ በማማታት ወይም በእጅ በኃይል በመምታት ከሚጠቀሙባቸው የዜማ ቃዎች መካከል ደግሞ ከበሮ፣ አታሞ፣ ነጋሪትና ጸናጽል ናቸው። በዘመናዊ የዜማ መሳሪያዎች ትምህርት ውስጥ የዜማ መሳሪያዎች በአምስት ምድብ ይከፈላሉ። እነሆም አንደኛ እርስ በእርስ በማጋጨት ድምጽ የሚሰጡ ወይም አይዲዮፎን፣ ሁለተኛ የክር ወይም አውታር መሳሪያዎች ኮርዳፎን፣ ሶስተኛ ለመምታት ታስበው በቆዳ ወይም በሌላ ነገር የተሸፈኑ የዜማ ቃዎች ሜምብራፎን፣ አራተኛ የትንፋሽ መሳሪያዎች ኤሮፎን፣ አምስተኛ በኤሌክትሪክ አማካኝነት ድምጽ የሚፈጥሩ መሳሪያዎች ኤሌክትሮፎን ናቸው። ከላይ በተጠቀሰው የዜማ መሳሪያዎች አመዳደም መሰረት ክራር አውታር ካላቸው የዜማ ቃዎች ወይም ኮርዳፎን የሚመደብ ነው። ክራር ከላይ ቀንበር፣ ግራና ቀኝ ምሰሶ፣ ከታች የድምጽ ሳጥን፣ በርኩማ፣ መግረፊያ ከአራት እስከ ስድስት የሚደርሱ አውታሮች ያለው ከአውታር ወይም ከክር መሳሪያዎች ከኮርዳፎን የሚመደብ በጣት ድርደራና በመግረፊያ በመግረፍ የምንጠቀምበት የዜማ መሳሪያ ነው። የክራር አይነቶች በቅርጽና በመጠን ይለያዩ እንጂ ሁሉም ክራሮች ከላይ ቀንበር፣ ግራና ቀኝ ምሰሶ፣ ከታች የድምጽ ሳጥን፣ መቃኛ፣ በርኩማና አውታር ያላቸው ናቸው። ባህላዊ ክራር ባለ እንጨት መቃኛ፣ የገበቴ ድምጽ ሳጥን እንዲሁም ባለ ጅማት አውታር ያለው ሲሆን፣ ዘመናዊ ክራር ደግሞ ባለ ጊታር መቃኛ፣ የሳህን የድምጽ ሳጥን፣ ባለ ፕላስቲክ ወይም ባለ ሽቦ አውታር፣ ባለ ፒካፕም የሆነ ነው። የክራር አካል ክፍሎች። የክራር አካል ክፍሎች ቀንበር፣ መቃኛ፣ የግራና የቀኝ ምሰሶ፣ የድምጽ ሳጥን፣ በርኩማ፣ አውታር፣ መወጠሪያና መግረፊያ ናቸው። ክራር የሚሰራባቸው ቁሶች። ክራር ከእንስሳት ከእጽዋትና በፋብሪካ ከተመረቱ ቁሶች ይሰራል። ከእጽዋት ተዋጽኦ የሚሰሩ ቀንበር፣ የቀኝና የግራ ምሰሶ፣ በርኩማ፣ መቃኛ፣ ገበቴ ወይም የድምጽ ሳጥን ሲሆኑ ከእንስሳ ተዋጽኦ የሚሰሩ ደግሞ ቆዳ፣ የድምጽ ሳጥኑ የሚሸፈንበት አውታር፣ ከበጋንጀት የሚሰራው ማለት ነው። ከፋብሪካ ውጤቶች የሚሰሩ ደግሞ ሳህን፣ ፕላስቲክ ገመድ፣ ኮምፔልሳቶ ወይም ፕላይውድ፣ የጊታር መቃኛው እንዲሁም ፒካፕ ከፋብሪካ ውጤቶች የሚሰሩ ናቸው። ክራር በኢትዮጵያ ብሔር ብሔረሰቦች መንፈሳዊና ማህበራዊ ህይወት ውስጥ ከፍተኛ ቦታ ያለው በጣም ተወዳጅ መሳሪያ ነው።